ሰላም ሰላም፣ ፋይፍ ጂ ማይዋይል ቤተሰቦች ሰላም፣ እንዴት ናችሁ? ሰላም ናችሁ? አለን። አሁን ይዤላችሁ የመጣሁትኝ ሳምሰንጎችን አጠቃላይ የሳምሰንግ ምርቶችን ኦሪጂናል ና ኮፒ እንዴት እንደምንለይ ነው የማሳያችሁ። ኦሪጂናል ና ኮፒ አሁን ላይ በጣም ሪፓክ የሆኑ ስልኮች በስተዋል፣ ምንም አትለያቸውም። በእነዚህ በሾርት ኮድ ግን ይለያሉ። እነዚህን በመጠቀም መለየት ትችላላችሁ። ስልክም ስትገዙ ሆነ የያዛችሁት ስልክ ኦሪጂናል አይደል የሚለውን በእነዚህ መንገድ ቼክ ማድረግ ትችላላችሁ። ማንኛውም ሳምሰንግ ምርቶች ኦሪጂናልና ሪፓክ ኮፒ አለው። ስለዚህ በሾርት ኮድ የቱ ነው ኦሪጂናል፣ ኮፒውስ የቱ ነው የሚለውን ማየት ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ እና የደወል ምልክቷን በመጫን ሁልጊዜ አሪፍ አሪፍ ትምህርቶች ስንለቅ ይደርሳችኋል። ነባር ከሆናችሁ ላይክ አድርጉ፣ ላይክ ማድረግ አትርሱ። ከጠቀማችሁ ሼር አድርጉት እና የዛሬ ሳምሰንግ ምርቶች ጄ፣ ኤ ቤቶች እና ኤም ቤቶች ሶስቱን ይዤላችሁ መጥቻለሁ እና አሁን ማሳያችሁ ነው የሚሆኑ። ተከታተሉ። አሁን ወደ ቪዲዮ እና ሳምሰንግ ስልኮች ኤስ ስሬስ፣ ኖት ስሬስ፣ ኤ ስሬስ፣ ኤም ቤቶች፣ ጄ ቤቶች፣ ለሁሉም ለሳምሰንግ ምርቶች ይሄ ነገር ይሰራል ይሰራል። ኦሪጂናል ስልኮች እነዚህ መምጣት አለባቸው እና ምንድን ነው የምታደርጉት? ኮከብ የመጀመሪያው ኮከብ መሰላል ዜሮ ኮከብ መሰላል ዜሮ ኮከብ መሰላል ተነኩና ልክ እንደዚህ ይመጣል። እና ውዝ ውስጥ የምታዩት በሙሉ ቼክ ታደርጋላችሁ። ሴንሰሩን፣ ተቹን። ሴንሰር ለምሳሌ እንደዚህ ነው የሚመጣው እና ከለር አለ፣ ሬድ፣ ግሪን፣ ብሉ የሚል አለ። እነዚህን በዚህ መንገድ ትፈትሻላችሁ። ተቹንም ዙሪያውን ችግር ካለበት ታዩታላችሁ፣ ተቹን ነክታችሁ። ሁለተኛ ደግሞ ኮከብ መሰላል አንድ ሁለት ሶስት አራት መሰላል፣ እነዚህን ነክታችሁ ደግሞ ቨርዥኑን ታያላችሁ። የስልኩ ቨርዥን ይሄ ነው። በዚህ መንገድ ነው ሶፍትዌር ስታወርዱም ሆነ ስትጭኑ ሞዴሉ ይሄ ነው። ሶስተኛ ደግሞ ኮከብ መሰላል 0011 መሰላል ኮከብ መሰላል 0011 መሰላል። ይሄ ሰርቪስ ነምበር ባዚክ ኢንፎርሜሽን ነው። አራተኛ ኮከብ መሰላል 0808 መሰላል። ይሄ ደግሞ ዩኤስቢ ሴቲንግ ናቸው። እነዚህ በሙሉ መምጣት አለባቸው። አምስተኛ ኮከብ መሰላል 0228 መሰላል ኮከብ መሰላል 0228 መሰላል። ይሄ ደግሞ ባትሪ ስታተስ ነው፣ ስለ ባትሪው የሚነግረን ባትሪ ስታተስ ታያላችሁ። ግድ ነው ማየት አለባችሁ ሁሉንም። አሁንም ንግድ ከስምንት አይበልጡም ወይ ደግሞ ሰባት ናቸው። አሁን ደግሞ ኮከብ መሰላል 2663 መሰላል ኮከብ መሰላል 2663 መሰላል። ይሄ ምንድን ነው? ፍርምዌር ቨርዥን ነው። የፍርምዌር የሶፍትዌሩ ቨርዥኖች ፍርምዌር ቨርዥን ናቸው። የመጨረሻውና ሰባተኛው አይሚ ነው። ስልኩ አይሚ ነንበር በሁለት አይነት መንገድ ማውጣት እንችላለን። ኮከብ መሰላል 06 መሰላል ስትነኩ አይሚ በዚህ ይወጣል። አይሚና ሴሪያል ነንበር። ሁለተኛ ደግሞ ምን ውስጥ አለ? ሲስተም ወይ ደግሞ ሴቲንግ ትገቡና አባውት ፎን የሚለው ይመጣላችኋል መጨረሻ ላይ። አባውት ፎን ከነካችሁ በኋላ ስታተስ ወይ ደግሞ ስታተስ ኢንፎርሜሽን ነው የሚለው። ኤ ቤቶች ይሄ ስታተስ ነው የሚለው። ከዛ አይሚ ኢንፎርሜሽን የሚላለ አይሚ ኢንፎርሜሽን ስትነኩ
ሁለት አይሚ ይኖረዋል። አይሚ ዋን እና አይሚ ቱ። አሁን አያችሁ እዛ ውስጥ በውጭ በኮድ ሲመጣ እንደዚህ ይመጣል። እና አይሚውን ለብቻ ያስኩት። አይሚውን ለብቻ ከያስኩት በኋላ ጎግል ላይ ገብቼ ሰርች አድርጌ ኦሪጂናል ነው ኮፒ የሚለውንም አሁንም ቼክ አደርጋለሁ። ይሄ አንዱ መንገድ ነው። እስካሁን ያያችሁት ይበቃል። ተጨማሪ ደግሞ ጊዜ ካላችሁ ይህንም ቼክ አድርጉት። ጎግል ላይ ትገቡና ምን ብላችሁ ትጽፋላችሁ? አይሚ ኢንፎ ወይ ደግሞ አይሚ ቼከር ወይ ደግሞ ሳምሰንግ አይሚ ቼከር ብላችሁ ትጽፉ። ይሄ ለሁሉም ስልክ ያገለግላል። ለህዋዌም፣ ለቴክኖም፣ ኢንፊኒክስ፣ ሬድሚ፣ ኦፖ ለሁሉም ያገለግላል። ይሄ አይሚ ኢንፎ ብላችሁ ጽፋችሁ ዝጋም ዝጋል አም ሁማን ብላችሁ ቲክ ታደርጉታላችሁ። እዚህ ጋር ሞተር ሳይክል ምረጥ እያለኝ ነው። ሞተር ሳይክል መርጬ ላይ ቬሪፋይ ሳደርግ ክፍት ያደርግልኛል። አሁን እዚች ጋር ነው አይሚ የምናስገባው። እዚች ጋር አይሚ እናስገባለን። አይሚውን ቅድም ያሳየኋችሁን አይሚ ትመዘግቡትና የስልካችሁን አይሚ ኮከብ መሰላል 06 መሰላል ስትነኩ አይሚ ይመጣል። አንዱን ትመዘግቡትና 35x35 ነው የሚጀምረው። አንዱን ትመዘግቡትና ቼክ ታደረጉታላችሁ። ቼክ ስታደረጉት እኔ እየተጠቀምኩበት ያለሁን ስልክ ነው ቼክ እያደረኩት ያለሁት። ጄፎር ኮር ነው እና ከነ ሞዴሉ ይነግረኛል። አይሚ በስነ ስርዓት ታስገባለች። ቼክ ሳረገው ጄፎር ኮር ብሎ ይመጣል። ያው ጄፎር ኮር እንደገና ብራንዱ ሳምሰንግ ነው። እንደገና የስልኩ ሞዴል ነንበር አለው። ሞዴል ነንበሩን ቁጭ ያደርጋል። ኤስኤም G410 ኤፍ ብሎ እንደገና የተመረተበት ቀን፣ የት ሀገር እንደተመረተ፣ ስቶሬጅ፣ ራም ይሄ ሁላ ይነግረኛል። አንድሮይድ ቨርዥኑን ሁሉንም ይነግረኛል። ቼክ ሳረጉ አይሚውን ሳስገባለት ማለት ነው። ሞዴሉ G410 ኤፍ ነው። እንደምታዩት ኢንተርኔት ውስጥ ገብተም G410 ኤፍ ይላል። እዚህ ላይ G410 ኤፍ ተመሳሳይ ነው ማለት ነው። እና የዛሬው ይህን ይመስላል። በቀጣይ ሬድሚ ይዤላችሁ እመጣለሁ። በቀጣይ ህዋዌ እያለ ኦፖ፣ ቴክኖ፣ ኢንፊኒክስ ሁሉንም አይነት ስልክ ኦሪጂናል ና ኮፒ እንዴት አድርጋችሁ እንደምትለዩ ማሳያችሁ ነው የሚሆነው። የዛሬው እንደተመቻችሁ ተስፋ አደርጋለሁ። የዛሬው ይህን ይመስላል። ቻው፣ ወዳችኋለሁ። መልካም ቀን።